አደራይ ወጪ እጅግ እንደበለጠቻቸው የጠቀሱት ብርኖ ፕሬዝዳንት ቭላድሚር ፑቲን የምዕራባውያንን ቀይ መስመሮችን መፈታተናቸውንና ፍጥጫዎችን ማባባሳቸው እንደሚቀጥሉበት አብራርተዋል። ለሞስኮ ከኔቶ ጋር ቀጥታ ወታደራዊ ፍልሚያ አማራጫቸው ሊሆን እንደሚችል ነው የስለላ ኃላፊው የጠቀሱት። ባለፈው ወር ቭላድሚር ፑቲን በሩሲያ ኒውክሌር አጠቃቀም መመሪያ ላይ ማሻሻያ ማድረጋቸው ይታወቃል። ምክንያታቸው አሜሪካ ለዩክሬን የምታደርገው ወታደራዊ እርዳታ እየጨመረ መምጣት ሲሆን፣ ይህ ሞስኮ በግጭቱ ኔቶ ተሳታፊ እንደሆነ አድርጋ እንድትቆጥረው ያደረጋት ነው። የኒውክሌር መመሪያ ክለሳው የተሰማው ኬቭ ምዕራባውያን ሀገራት መሳሪያዎቻቸውን በሩሲያ ግዛት ለመጠቀም እንዲፈቅዱላት ግፊቷ እየጨመረ በመጣበት ወቅት ነው። የጀርመን የስለላ አገልግሎት ኃላፊው ብሩኖ ካህል የሩሲያ መሪ የመጨረሻ ግብ አሜሪካን ከአውሮፓ ገፍቶ ማስወጣትና ኔቶንም በ1990ዎቹ እንደ ግሪጎሪያኑ አቆጣጠር መጨረሻ ወደ ነበረበት ድንበር የመመለስ ነው ብለዋል። እንደርሳቸው ትንተና ሞስኮ የሩሲያ ተጽዕኖ ያየለበት አዲስ የዓለም ስርዓት እንዲሰፍን ጥረት እያደረገች ነው። ምንም እንኳን ሩሲያ ራሷን በአሜሪካ ቦታ መተካት ትችላለች ወይ፣ አሊያም ከእንግዲህ በኋላ የአንድ አገር ልዕለ ኃያልነት እውን ይሆናል ወይ የሚለው ጥያቄ ይሆናል እንጂ ሞስኮ ነባሩ የዓለም ስርዓት መቀየር እንዳለበት የጸና አቋሟ ድብቅ አይደለም። በእርግጥ ከምዕራባውያን ውጭ ያለው ኃይል በአመዛኙ ነባሩ ስርዓት አግላይና ጨቋኝ ነው በሚል እንዲቀየር የሚፈልግ ነው። ሩሲያ የኔቶ ወደ ምስራቅ መስፋፋት የዩክሬን ግጭት መሰረታዊ ምክንያት እንደሆነ ነው የምትገልጸው። ፕሬዝዳንት ቭላድሚር ፑቲን ሞስኮ አዲሱ ብዝሃ ዋልታ ዓለም አቀፍ ግንኙነት እንዲሰፍን ምርጫዋ እንደሆነ አስረግጠው ተናግረዋል። በቱርክሜኒስታን በተካሄደ ፎረም ላይ ከቀናት በፊት የታደሙት ቭላድሚር ፑቲን ዓለም አቀፍ ሕግጋትና መርሆችን መሰረት ያደረገ ፍትሃዊ የዓለም ስርዓት እንዲመሰረት ግፊት እንደሚያደርጉ ገልጸዋል። አሁን ያለው የዓለም ስርዓት መቀየሩ አይቀሬ መሆኑን የሚያመላክቱ ብዙ ፍንጮች እየበረቱ እየመጡ ነው። ሆኖም አዲስ ስርዓት ማንበር ጊዜ ይወስዳል። በዚሁ ጊዜ ግጭትና ቀውስ መፈጠሩም አይቀሬ ይሆናል። አሁን ያለው የአሜሪካ ሩሲያ ግንኙነት የመጪው ፍትጊያ ጅማሩ እንደሆነ ነው ሩሲያ ኢንግሎባል አፌርስ ገጸ ድር ላይ ሀተታቸውን ያሰፈሩት ሰርጌይ ካራጋኖቭ እና ድሚትሪ ሱስሎቭ የገለጹት። የሀያላኑ ቅድሚያ የሚሆነው ሊከሰት የሚችል ሁሉን አቀፍ ሰፊ ጦርነትን ማስቀረት እንደሆነም ይጠቅሳሉ። በምዕራባውያን ልሂቃን ያለው ግራ መጋባትና በዓለም ፖለቲካና ዓለም አቀፍ ኢኮኖሚ ውስጥ ያለው ውጥረትም የሉላዊውና አህጉራዊ እንዲሁም ክፍለ አህጉራዊ የፖለቲካ ኢኮኖሚ ስርዓት መበስበስ ያስከተለው እንደሆነ ተመራማሪዎቹ ያስረዳሉ። ለረጅም ጊዜ ሲብላላ የቆየው ይህ መበስበስ ባለፈው 10 ዓመታት ገሃድ ሆኗል። ድራማዊው ለውጥ ምዕራቡ ዓለም መጀመሪያም አውሮፓ ቀጥሎ አሜሪካ ለ500 ዓመታት ተቆጣጥረውት የቆየውን ፖለቲካዊ፣ ኢኮኖሚያዊና ርዕዮተ ዓለማዊ የበላይነት መቋጫ መሆኑ አይቀሬ ይመስላል።